go hayatta. Dost bildiklerin tarafından sırttan vurulmak var bu hayatta. Aldatılmak, kandırılmak, ihanete uğramak var bu hayatta. Kalabalıklar içindeyken yapayalnız kalmak var bu hayatta. Aşkını sineye çekip arkana bile bakmadan gitmek var bu hayatta. Aşkını sineye çekip arkana bile bakmadan gitmek var bu hayatta. Baştan başlamak çok zor ama imkansız değil. Düşmüşken yeni baştan kalkmak çok zor ama imkansız değil. Tekrar sevmek, aşık olmak çok zor ama imkansız değil. Bu hayatta tekrar sevmek, aşık olmak çok zor ama imkansız değil. ጤና ይስጥልን አለቃ እንዴት ነህ? አቤት ማንም አልመጣም አይደል? አዎ የሚያስፈልግ ነገር ካለ ተኪንን መጠየቅ ትችላለህ። አይ ምንም አያስፈልግም። እንዴ ድርብ ያብራን በሳያሰር ነው የሚባለው። በላውን እሱ ዚውን ምናልባት የሆነ ነገር ያስፈልግ ይሆናል። አደራ ሰው ይወግን እንዳያመልጥ። የሰይጣን ጆሮ ይደፈን። ተኪን በቃ በኋላ እንገናኛለን። ላቴሽ ቃል የገባውለት ነገር በመጠቀም ችግር ፈጥረውብን እንደነበር ሰምቼ ነበር። እና እሱ ለበፍታን የመጣውት እንዴ ነው ችግሩ የሚፈታ? ከዛ በፊት ግን ለምንድነው እንደዛ ማድረግ የፈለከው? ለምንድነው ሆቴሉን መውሰድ የፈለከው? ይልዲዝ እንደዚህ አይነት ሁኔታ ውስጥ ሆኜ ስለ ሆቴሉ ምናም ማሰብ የምችል ይመስልሻል? ይልዲዝ እንኳን የቪቭረን ስራ ነው አይደለም? ያው የሱ ንብረት ነው ብዬ ነው ይመስላል። እንግዲህ ቆይ ግን እንዴት እንደዚህ ሊሆን ይችላል? አሁን ጊዜው ደርሷል። ገና ያኔ ከመጀመሪያው እሱ የማይረባ ሰው እንደሆነ በደንብ አውቄ ነበር። ግን ጎዝሬን እንደዛ አላሰብኳትም ነበር። እና ታዲያ ምን እናድርግ? ስለሱ አታስብለን እተው። ግን በደንብ ስማኝ፣ ኤቭረኔ አቴሽን ማስታወሻ ለመጠቀም የሚሞክር ከሆነ ይሄንን ቼክ ልትሰጠው ትችላለህ። ከዛ ሁሉም ነገር ያበቃል። አመሰግናለሁ። ቦራ በጣም አስኛለሁ። አውቃለሁ። ፈጣሪ አጽናችሁ። አመሰግናለሁ። የቀብር ስነ ስርዓቱ ነገ ነው እንዴ? ፖሊሶቹ ያፈላለጉት ነው። ምን ማለት ነው? ወደ እናቱ ቀብር ለመሄድ የሚያስብ ከሆነ እዛው የቀብር ስነ ስርዓቱ ላይ ይይዙታል። ስምን ለማጥፋት ሞክሯል? አይ ያው እንደዛ ለማለት ትንሽ ከብዳል። ብቻ እዚህ ውስጥ አትግባለን እቶ። ስለዚህ ቀብር መሄድ አትችልም? አረ ሄዳለሁ። ግን እኮ ወደዛ የሚሄድ ከሆነ መታሰር አይቀርም። ቆይ አሁን ወዴት ነህ? እስከ ቀብሩ ድረስ የት ልትደበቅ ነው? የሆነ ቦታ አላጣም። እኔ እዚሁ ሄዳለሁ ብዬ አስቤ ነበር፣ ግን ኤቭረን እኛን የሚከታተሉ ሰዎች መላኩ አይቀርም። ታዲያ እዚሁና በቃ። አይ አልችልም። ትችላለህ። እኔ እኮ የእናትህ እህት አለብኝ። አመሰግናለሁ። ማንም ሰው ቢሆን አንተን ፍለጋ እዚህ ድረስ አይመጣም። በልና
እሺ አንቺስ ሻይ ነገር ትፈልጋለሽ? አዎ ፈልጋለሁ። አመሰግናለሁ። ايه ቦታ መቹ ነው? ፍሪጅ ውስጥ ውሃ ምናምን አለ። የሚያስፈልግ ነገር ካለ ታች መውረድ ትችላለህ። አይዞህ አታስብ፣ ማንም ወደዚህ አይመጣም። ወደ ባህር ዳርቻው እንዳትሄድ፣ ከዚህ እንዳትወጣ። ቆይ ለምን ሲባል? ችግሩ ስለገባና ፖሊሶች እያፈላለጉ ስለሆነ ነው። ይኸውልህ ቃል የገባኸውን ነገር አድርግ እሺ? በጣም አባቴ ወደ ባህር ዳርቻው ሄዶ በዛው ተመልሶ ሳይመጣ ቀርቷል። አልተመለሰም። ልቀብረውም አልቻልኩም። ከምንም በላይ ደግሞ ልጆች ወላጆቻቸውን መቅበር አለባቸው። እርቦሻል እንዴ? ትንሽ ቆይተን እንወጣለን። አይ እኔ አልወጣም። እሺ በቃ ከውጭ እንዘዝ። ቦድፔ ይሁን ደስ ይለኛል። በዛ ላይ ደግሞ ኦዛ ይሄን የተጨንቆ ነው የሚሆነው። ምንድን ነው? ምናልባት መስኮቱ ክፍት ስለሆነ እየተንገጫገጨ ነው የሚሆነው። ክፍት አልነበረም። አረ ክፍት ነበረ፣ ነው አይቼዋለሁ። ፈጣሪ የላኛው ክፍል ገብቷል? አዎ። በአሁኑ ነገሩን አያበላሽውን ብዬ ተስፋ አደርጋለሁ። እኔ እንደዚህ ሆኜ እሱ ነገሩን ባያበላሽው ጥሩ ነው አይመስልሽም? እሺ አትሽ፣ ግን ለትንሽ ጊዜ ዞር በል፣ ችግሩን ለመቅረፍ እየሞከር ነው። እሺ እንግዲህ። ምንድን ነው ነገሩ? ይቅርበኝ ሱ። ኬሌቤክ አሁኑኑ ሂድ። ስሚ፣ የፈለግሽ ሁሉ ታደርጊኝ ትችያለሽ፣ ግን ብቻ አንቺ ይቅርበኝ። እስቲ ተው በእናትህ ኬሌቤክ። ይኸውልሽ ሱ፣ በእውነት ነው የምልሽ፣ እኔ ያለ አንቺ መኖር አልችልም። እውነቴን ነው። ስሚ፣ ትምህርት ቤት መጽሐፍ አስነብበውን ነበርና አልካትራዝ ምናምን የሚል መጽሐፍ ነበር፣ ብቻ ከዛ መጽሐፍ ውጭ አንብቤ አላውቅም። እና መጽሐፉ ላይ የሆነ ሰው እያለ እስር ቤት ገብቶ ምን እንደሚል ታውቂያለሽ? ወንጀሌ ምንም ቢሆን ምን ቅጣቴ በጣም በልጦ ተገኝቷል ይላል። እና እኔም አሁን የሚሰማኝ ልክ እንደዛ ነው። እንዴት ነው አንድ አይነት የሚሆነው? አዎ፣ የማይሆኑ ነገሮችን ብያለሁ። አንቺን ለማለል ፈልጌ ነበር፣ አልተሳካልኝም። አሁን ጅል እንደሆንኩ ነው የሚሰማኝ። ግን ቢሆንም ደስ የሚል ነገር ነው። ከአንቺ ጋር ሁኜ ጅል ብሆንም ችግር የለብኝም፣ ምክንያቱም አብረሽኝ ነሽ። ማለቴ አንቺ ከኔ ጋር ከሆንሽ እኔ ኳስ ተጫዋች መሆንኩኝ፣ ዘፋኝ፣ ሀብታም መሆንኩኝ፣ መናጢ፣ ድሃ፣ ለውጥ የለውም። ምንም ቢሆን ለውጥ የለውም። አንቺ በዚህ ሰዓት ከኔ ጋር ብቻ ሁኝ እንጂ ሌላው በሙሉ ምንም ችግር አይመጣብኝም። ዓለም ላይ ያለው ነገር በጠቅላላ ብሆንም አንቺ ከሌለሽበት ምንም አያስደስተኝም። ያለ አንቺ ምንም ነገር መሆን አልፈልግም። ይሄን ያክል ነው የምወድሽ። ኬሌቤክ፣ ለምንድን ነው እንዲህ አይነት የማይመስል ነገር የምታወራው? ያው እንግዲህ አላውቅም፣ ምናልባት የሚገባሽን ክብር እየሰጠውሽ እንዳልሆነ ደጋግመሽ ነግረሽኛል። ይኸውልሽ እኔ በጣም ሰው የማከብር ሰው ነኝ፣ እሺ? እጅግ በጣም ጥሩ ሰው ነኝ። የሚገርምሽ አንቺን ባየሽ ቁጥር ከወንበሬ ተነስቼ መጨፈር ነው የሚቀረኝ። እሺ በቃ አሁን አታካብድ። እውነቴን እኮ ነው። በደንብ አስቢበት የኔ ውድ፣ እባክሽ አብሬሽ እንደሆነ እድል ስጪኝ። ኬሌቤክ፣ ማክበር ማለት እንዲህ ነው? እኔ አያት ነኝ እንዴ? እኔ አያት ኖሮኝ አያውቅም፣ ፍቅረኛም ኖሮኝ አያውቅም። እንዴት? እንዲሁ ማለት? ማለትማ ከአንቺ ውጪ ፍቅረኛ ኖሮኝ አያውቅም። አትፎግረኛ። ቢኖረኝ ደስ ይለኝ ነበር፣ ግን ለምን? እንግዲህ እኔ ትልቅ ሰው ነኝ፣ ቦድሩም ውስጥ ነው የምኖረው። ተረዳሽኝ አይደል? ግን ምንም ማድረግ አይቻልም። እኔ አሁን እንደዚህ አይነት ስህተት የምሰራው ከዚህ በፊት ፍቅረኛ ኖሮኝ ስለማያውቅ ነው። አንቺ ግን ፍቅረኛ ነበረሽ። እንደዛ ስትሆን የነበረው ለዛ ነው ማለት ነው? እኔ ችግር የለብኝም። ያው አለ አይደል፣ አንዳንዴ ብቻ ነው። እሺ ዞር በል ኬሌቤክ። እባክሽን ይቅርበኝ፣ እባክሽን ይቅርበኝ። በግድ ነው እንዴ? እሱም አይደለም። እና ታዲያ? አይ በፍቅር ነው፣ በፍቅር ብቻ። እንደዛ ነው።
አስሊ ጎካን ማን ነው ግን? ምን? እንግዲህ ኢየሱስም ነው የተነሳው። ያው እንግዲህ ቆይ ማን ነው ጎካን? የት ነው ስሙ የተነሳው? እንግዲህ ጨዋታ ይዘን ነበር ስለላ ነገር ነበር የምናወራው በድንገት ያው ስሙ ይነሳል ስለዚህ ልጠይቅሽ ብዬ ነው። ማን ነው እሱ? ማን ነው? ቆይ ይሄንን አንተ ነህ ያልከው? ማን ነው ግን? ስለ የትኛው ጎካን ነው የምታወራው? ቴኳንዶ ስለሚችለው ጎካን ነው ያወራሁት። ማን ነው? ምን ያስቅሻል አስሊ? ምን? የጎካንን ስም ማንሳቴን ወደሽዋል እንዴ? ለምንድን ነው የምትስቂው? ከእሱ ጋር ያለብህን ችግር ትነግረኛለህ? እኔ ምንም ችግር የለብኝም። ደግሞ ለምንድን ነው ችግር የሚኖርብኝ? ለምንድን ነው እንደዚህ አይነት ነገር የሚያሳስበኝ? እኔ እንደዚህ አይነት ሰው አይደለሁም። ግን ያው አለ አይደለ እንደዚህ ዝም ብዬ ማወቅ ፈልጌ ነው። በቃ ማን ነው እሱ? አስሊ ምንድን ነው ንገረኝ እንጂ። ሞኝ ነገር ነህ ግን ደስ ትላለህ። እሱ ደግሞ ምን ማለት ነው? እውነቴን ነው። እንግዲህ አልሽን ከልብሽ ነው አይደል? ግን ጎካን ማን ነው? ማንና ማን ተያይዘው ብቻ እንደመጡ ይልኝ። ይሄ እብድ ልጅማ መቀስ አንስቶ ካልቆረጥሽኝ እያለ ሲጨቃጨቅ ነበር። እሱንማ ብትወጊው ራሱ ደስ ይለኛል። ቅድም ብታየው ኖሮ በፍርሃት ሊሞት የደረሰ ነበር የሚመስለው። አስሊ ግን ይህን ልጅ በዚህ ማለ በዛ ተጠንቀቅ። እንደተለመደው ከዛ ጋር ሰራ የዛገ ነገር እንዴት እንደሚጸዳ አውቅበታለሁ። ምን አይነት የፍቅር አገላለጽ ነው? ምንድን ነው? ምን ተፈጠረ? በፖሊስ ልታስይዥን ነው? ኧረ አይደለም፣ መናገር ያለብኝ ነገሮችን ለመናገር ብቻ ነው። እና ታላቁ እንደሚስ ላላገኘው ትላለን ላናግራት። እውነቱን ልንገርሽ አይደል፣ ሁሉም ሰው የራሱ ሩጫ ላይ ሲሆን ሌላ ሰው ምንም ነገር ላይ ቢሆን እንኳን ማየት አይችልም። በዛ ላይ ደግሞ ያንን ሁሉ ካደረግሽ በኋላ ማን ነው አንቺን የሚያምነው? እሺ በቃ ተው። ግን ቢያንስ እንኳን ከፊርማው ጋር የተያዘ ነገር እንደሆነ ንገራት። ሁሉንም ነገር መመለስ የምትችልበት ሁኔታ ውስጥ እንደሆነች ንገራት። እሺ በቃ እሺ፣ እነግራታለሁ። ስልኩ ልዘጋው ነው። ቻው። እሺ አገኛታለሁ። ወጥመድ እኮ ነው ላል። አገር ውስጥና ውጭ ያለው ገንዘብ በሙሉ አንቺ አካውንት ውስጥ ነው። አንቺን በቁጥጥር ስር ከዋሉ እኛ አለቀልን ማለት ነው። ምንም ለውጥ የለውም እኮ። ከቀብሩ ላይ እኔንም ቦራንም ሊይዙን ይችላሉ። ከጎስዴ ምንድን ነው የምትጠብቂው? እሷን በማግኘትሽ ምንድን ነው የምናገኘው? አላውቅም። እሱን እናያለን። አንተ ሂድና እሷን አግኛት እና ማንም ሰው እንዳልተከታተለ እርግጠኛ ከሆንክ በኋላ ወደዚህ አምጣት። አንዴ እንደሆነ ፍቃድ የሌለው ታክሲ ሆኛለሁ። በፊት እኮ ብዙ ገንዘብ ነበር የማንቀሳቀሰው። ሴቶች በሄድኩበት ሁሉ ቆመው እየጠበቁ እንወድሃለን እንወድሃለን እያሉ ይከተሉኝ ነበር። እሺ ሌላስ የለህም? ለነገው ስነ ስርዓት ይሄን እንድትለብስ ልከውልሃል። አመሰግናለሁ። ከሚባለው በላይ ነው ያገስሽ። አመሰግናለሁ። ምንም ችግር የለም። አንተ በጣም ጥሩ ሰው ነህ። ሁሉም ይገባሃል። ለመጀመሪያ ጊዜ ሳገኝ ራሱ ጥሩ እንደሆንኩ ታውቆኛል። ይሄን ነገር ለዩሴል በጣም ብዙ ጊዜ ነግሬዋለሁ። እናም በጣም እድለኛ ነህ። ማለቴ ጥሩና መቼም የማትረሳ እናት ነበረች። እኔ ግን እናቴን አሁንም ድረስ ይቅር ማለት አቅቶኛል። አንቺን በማወቅ ደስተኛ ነኝ። ምናልባት በድጋሚ እንገናኝ ይሆናል። አዎ ማን ያውቃል፣ እንገናኝ ይሆናል። ምናልባት አንድ ቀን እንገናኛለን።
አሁንም ቦርሳውን እዚህ ያደረገ ነው በቃ አሁንም ማይማረ ምግብ ቤቱን እኮ ያበላሽው ነው በቃ እኔ መሄዴ ነው እኔ እንድሸኝሽ ትፈልጊያለሽ አይ አንተ ብዙ ስራ አለብህ አይ ለኔ ምንም ችግር የለው እሸኝሻለሁ ደግሞ አስሊያውን ትመጣለች ስለዚህ ትንሽ ቆይ ከዛ አብራችሁ መሄድ ትችላላችሁ ርቦሻል እንደሚበላ ነገር ትፈልጊያለሽ አይ ጠግቤያለሁ ደግሞ ብራ መሄድ ይሻለኛል ምንድነው ነገሩ ዝም ብዬ ነው ወይ እነዚሁና እንዴት ነሽ ደህና ነኝ አንቺስ ደህና ነኝ ሁለታችሁም ታረቃችሁ አዎ ያማልኩ እኔም ወደ እዚህ እንደዛ ታርጊ እኔም አብሬሽ መምጣት እችላለሁ አዎ ትችያለሽ እሺ በኋላ እንገናኛለን ጥሩ ስሜት እየተሰማኝ አይደለም ስለዚህ አንድ አስሊና ማያን አድርሻቸው ልምጣ እሺ አስሊት ነው ምትጂ ወደ ቤት ልሄድ ነው ላናገር ፈልጋለሁ የትም እንዳትል በሉኒድ ሳቅ በሳቅ ሆነሻል እማዬ እባክሽ ልታሳፍርኛት ሞክሪ እሺ በቃ ይሄን ውሰጂልኝ በአንተ ምክንያት ነው እጇን እኮ መታት ምንድን ነው የምትለው ባንተ ምክንያት ነው ልጄ ከሱቅ ሂድና የገበታ ቅቤ አምጣልኝ ይልዚህ የሚያስፈልግሽ ነገር አለ እንዴ አይ የለም የኔ ውድ ሱ አባዬ እዚህ ምን ልታደርግ መጥተህ ነው እናንተን ለማግኘት ነው የመጣሁት እኛን አቴሽ ባለፈው እኔ ጋር መጥቶ ነበር ከዛ ወዲህ አንቺም ስትናፍቂኝ ነበር እና ከዚህ በኋላ ወንጀለኛ አይደለህም አይ አይደለሁም እና አሁን ማድረግ ያለብኝ ነገር አድርጌያለሁ እና እንዴት ነሽ ደህና ነሽ ደህና ነኝ ደህና ነኝ አታስብ እንግዲህ አሁን ይቅር እንድትይኝ እፈልጋለሁ ሁሉንም ነገር ላንቺ ስል ነው ማደርገው ያለፈውን ጊዜ በቀላሉ ማስመለስ ትችላለህ አባዬ እንዴት ነው እንደዛ የምታደርገው ያው እንግዲህ በጣም ብዙ ጊዜ አስከፍቼሻለሁ አውቃለሁ ግን አሁን እንደ አባት ላግዝሽ ብቻ ነው የምፈልገው አራታችንን በድጋሚ አብረን መኖር እንድንችል ይሄንን አስተሳሰብህን ብትተው በጣም ነው ደስ የሚለኝ እንደዛ እኮ አይደለም የኔ ልጅ ተይው በቃ ወደፊት ልጅ ሲኖርሽ ይገባሻል ሰው ለልጁ የማያደርገው ነገር የለም እኔ የምችለውን በሙሉ ላንቺ እያደረግኩ ነው ትክክል የሆነ ነገር ያመልጠኛል ብዬ አዝኜ ነበር ግን ምንም ያመልጠኝ አይመስልም ካቆምንበት ነው የምንቀጥለው ባለፈውም ነበር ያልከው እኔ ለአንተ የምችለውን በሙሉ አድርጌ ነበር የቀረ ነገር ካለ ንገራት ምንድን የምትለው አቴሽ እሺ በቃ እኔ ምንም አላልኩም ለመሆኑ የነገርኩህን ነገሮች በሙሉ ነግረሃታል እንዴ ምንድን ነው ልጄ በድህነት ስትኖር ዳር ቁሜ ማየት አልፈልግም ውጭ አገር ለመማር ቀድመሽ ገና ካሁኑ አስቢበት እሺ እስካሁን ድረስ ለምንድን ነው ያልተመለሰችው ቅርብ ቦታ እኮ ነው የላኳት ምን ሄጃ የት ላርጋት በዚህ ጉዳይ ላይ ተስፋ አትቆርጥም አይደል አባዬ እሱን ታየዋለሽ የኔ ልጅ ያችን ሴትዮ እኮ ልታገባት ነበር አዎ ነበር መቼ ነው ትላንት ከዚህ በኋላ ከእናንተ ምንም ነገር አልደብቅም አሁንስ ምን ልል እንደምችል ራሱ አላውቅም ልጁ እንደዛ ቢወለድ ይሻላል እንዴ አቴሽ ምንድን ነው ነገሩ ይልዝ ልጆቹን ለማየት ነው የመጣሁት ትንሽ ቆይቼ እወጣለሁ ባትሄድ ይሻላል እስካሁን አልነገርኳቸው ያው አንተ ብትነግራቸው ይሻላል ብዬ ነው እስካሁን ዝም ያልኩት ነገራቸውና መሄድ ትችላለህ ምንድን ነው የምነግርህ እዛ ጋር እጠብቃቸዋለሁ አባዬ ምንድን ነው እንግዲህ ወንድማችሁ ማለቴ ጽንስ ወርዷል አይዞ አትጨነቅ ማንም የሚከተለን ሰው የለም እንግዲህ ከአንቺ ጋር የተያዘ ማንኛውም ነገር ያሳስበኛል ያስጨንቀኛል ገባሽ አይደል በነገራችን ላይ ላልብዙም አትመቸኝም ግን ቢሆንም በዚህ ምክንያት ታላቅ ወንድሜን መጉዳት አልፈልግም
ከሷ ጋር ለመነጋገር ይፈልኩት ወንድሜ ላይ ባመጣው ጣጣ ነው። እስቲ አሁን እንኳን ታይ ከዚህ ሁሉ ነገር በኋላ አንቺን የሚያምንሽ ሰው ያለ ይመስልሻል? ሄሎ ፋዝ እየተከተለን ያለ ሰው አለ? አይ ወንድሜ አትጨነቅ፣ እኔ ኳናችሁ እየተከተልኳችሁ ነው። ምንም አታስብ። እሺ አመሰግናለሁ። እሺ በቃ በኋላ እናወራለን። ከዚህ ጸባይኛ ባሪሽ በስተጀርባ ምን እንዳለ እናያለን። ለምን? ምን ያህል ጊዜ ነው የደበቀችው? ምን አይነት ሰው ነች ግን? ምንድን ናት? ሰይጣን ነች፣ ሰይጣን። በቅርቡ እንገላገላታለን፣ ችግር የለም። አይዟችሁ፣ አሁን ከህይወታችን ትወጣለች። እንዴ ቆይ አንዴ፣ ቆይ አንዴ። ስለዚህ ጉዳይ ካወቅኩ በኋላ ነው ማለት ነው ያገባሃት? ምን እውነት ነው እንዴ አባዬ? ትላንትና ብሎ ነበር እኮ። ትላንትና ነው ያገባሁት ብሏል። አባዬ እውነት ነው እንደዚህ ከሆነ በኋላ ነው ያገባት? አቴሽኔ ልጅ እናንተ ስለዚህ አይገባችሁም። እኔ እቅዳለ። አባዬ የጠየቅንህን ጥያቄ መልስልን። ስለዚህ ነገር ካወቅክ በኋላ እንዴት ያቺ ሴትዮ ለማግባት ታስባለህ? ሱ እባክሽ ተረጋጊ ማሬ። ዞር በልልኝ። የኔ ልጅ ዞር በልልኝ ብያለሁ አባዬ። ቆይ አባዬ፣ እንዴት ነው እንደዚህ አይነት ነገር የሚያስችልህ? አንተ እኮ ማለት ማለቴ እንዴት አንድ አልጋ ላይ አቴሽ፣ እባክህ ዝም በል። በቃ በቃኝ። ሶ ልጆቹ ማወቅ የነበረባቸውን ነገር አሁን በደንብ የሚያውቁ ይመስለኛል። አሁን መሄድ ትችላለህ። ኢሊዝ፣ ቦራ ሕይወታችንን በጠቅላላው ነው የሰረቀን። ያን ደግሞ መልሼ መውሰድ አይቀርም። ከዛ ወደ ቀድሞ ሕይወታችን እንመለሳለን። ሰማይ፣ እዚህ ችግር መንስኤ እኮ አንተ ነህ። የማላውቅ ይመስልሃል? ቆይ በጣም ተሳስተሃል። በደንብ ጠንቅቄ ነው የማውቀህ። የምታደርገው ነገር ለፋሪል ጥሩ አይደለም፣ ግን ቢሆንም ዝም ብለህ ነው የምትለፋው። ከንቱ ነው። በላውን እባክህ ሂድልኝ። ብቻዬን መሆን እፈልጋለሁ። እባክህ ተወኝ። ነይ ወደዚህ ነይ። ለምንድን ነው እንደዚህ የሚሆነው? ሁልጊዜ ችግር ብቻ ነው። ችግር የለም ማሪ፣ ምንም አይነት ችግር የለም። እሺ ሁሉም ነገር ልክ አይደለም፣ ልክ አይደለም። ተረጋጊ። ልክ እንዳንተ ወንድሜ ነበር። ደሜን ሁላ ሳይቀር ለግሼው ነበር። እንደ ወንድሜ አይቼው ነበር።
እናትሽ በየቀኑ ማታ ከመተኛቴ በፊት ምን ይያልኩ እንደማስብ ታውቃለህ? ማንንም ይመስላል በያስብ ነበር። እንዴት እንደምንከባከበው በጣም አስብ ነበር። ቦራን ማግኘት ፈልገሽ እንደመጣሽ ሰማሁ። ታላቁ እንደም እንዴት ነው? ለምን የሱ ነገር አሳስቦሻል? ታላቁ እንደም እኮ ነው። እንዴት ነው የሱ ነገር የማያሳስበኝ? ቆይ አሁን እንዴት ነው? እሱ ግን በጣም ነው የሚጣላሽ። እንደዛ መሆኑ ግን ጥሩ ይመስለኛል። ባንቺ ምክንያት መናደዱ በእናቱ ሞት ምክንያት የሚሰማውን ቁስል ይሸፍንለታል። ስለዚህ ምን ወርሽ ደስ ብሎኛል። አመሰግናለሁ። ለታላቁ እንደም እንደምትዩ እህት ጽንሶ ወርዶባታል ብለሽ ንገሪው። በቃ ፈርቺ ነው። ብቻዬ መሆን ስለፈራሁ ነው የመጣሁት። ታዲያ እሱን ለማጭበርበር ምክንያቱ ምንድን ነው? ለእሱ የሚሆን በቂ ምክንያት አለሽ? አንቺ ከቦራ ጋር ፍቅር ይዞሽ እንደነበረ ሁሉ እኔም ከኤቭረን ጋር ፍቅር ይዞኛል። በጣም ፍቅር ይዞኛል። የኔ እንደማይሆን ባውቅም እንኳን ማለት ነው። ሁሉንም ነገር ለሱ እስከመተው ለድረስ ፍቅር ይዞኛል። ግን ምንም ባድርግ የኔ እንደማይሆን አውቃለሁ። ለወንድሜ እንደምትዩ የፈረምኩት የድሮ ስሜን ተጠቅሜ እንደሆነ እንዲያውቅ እንደምፈልግ ነገር ስሜን ቀይሬ እንድፈርም ወረቀት ሊልኩልኝ ነበር። ግን እኔ በጭራሽ አልቀየርኩም። አሁን አንቺ ማድረግ ያለብሽ ማድረግ አለብሽ። የሚቀጥለው ፍርድ ቤት ውስጥ ከመግባቴ በፊት ወረቀቱ ላይ እንደፈረምኩ በመመስከር ድርሻዬን እወጣለሁ። ቆይ ይሄ ማለት እኮ ኤቭረን ከዚህ በኋላ ሼሮቹ ላይ ምንም አይነት መብት አይኖረውም ማለት ነው አይደል? ይህንን ካደረግሽ ኤቭረን ዞር ብሎ አያይሽም። ለሱ ዝግጁ ነሽ? አዎ ዝግጁ ነኝ። እንግዲህ እስከ ዛሬ ድረስ ልቤ ውስጥ ያለው ፍቅር ሲመራኝ ቆይቷል። ግን ባደረግኩት ነገር ቅንጣት ታክል እንኳን አልቆጭ መቆጨትም አልፈልግም። ግን አሁን ኤቭረን የኔ ሊሆን እንደማይችል በደንብ አሳምር ያውቃለሁ። ከዛ በላይ ደግሞ ስለ ታላቅ ወንድም እያወራን ነው። ስለዚህ አሁን ይህንን ጨዋታ እዚህ እናስቆመው ነው። ምንም ቢሆን ምንም ወደ ኋላ መመለስ የለም። ከዚህ በኋላ ጨርሻለሁ፣ ይበቃኛል። መልካም ምግብ። እናመሰግናለን። ታላቅ ወንድም እህት አለ፣ እስካሁን ድረስ አልመጣም እንዳትለኝ። በቅርብ ይመለሳል። የሆነ ነገር ተፈጥሮ ነው የሚሆነው። እሺ፣ ለጉስ ሉክ ሰላምታ አድርሻለሁ። ለእናንተም አይስክሬም አምጥቻለሁ። በይኔ እንቺ ሱ፣ እኔና አንቺ የምንወዳቸው አይስክሬምን ብስኩቶችም አሉበት ብይ። እሺ፣ ለእነሱ ምግባቸውን በልተው እንደጨረሱ አይስክሬም ስጫቸው። አይስክሬም እንደሚወዱ ተስፋ አድርጋለሁ። አይደለም ሼምስ? እንደዛ ነው አይደል? እንዴት ዋልክ? ደህና ነኝ። ደህና ውያለሁ አትሽ። እማዬ፣ ለሶስታችንም ሻይ ልታመጭልን ትችላለሽ? አንድ ጠረጴዛ ብቻ ነው የተያዘው፣ ስለዚህ በደንብ ተቀምጠን ማውራት እንችላለን። ሻይ ትፈልጋላችሁ? አዎ እማዬ፣ በተባረኩት እጆችሽ ቅጅልን። በደንብ አድጋሃል የኔ ልጅ። እኔ ስለ ሆንኩ ራስ ተነስተ ቅዳ ማለት አልቻልኩም። እ
ጎበዝ በጣም ቶሎ ድረስክበት። እንግዲህ ፋሪል እኛ እኮ ለአንድ አመት ያለን እንተዋወቃለን። በአንድም ሆነ በሌላ መንገድ የሚሰማን መረዳት ጀምረለም። ቦራ እዚህ ነው ያለው። የት ነው ያለው? እላይኛው ክፍል ውስጥ ነው ያለው። ለምን? ችግር ላይ ነው ያለው። በእውነት ነው ያላምነው፣ ግን መቼም ሁሉም ነገር ለበጎ ነው። የቀረውን አላውቅም፣ ግን ለአባታችን ያለኝን ክብር ይባስ ጨምሯል። እንዴ ምንድን ነው? ምን ተፈጠረ ደግሞ? እዚህ ምን ያደርጋል ደግሞ? እናቱን እኮ ነው ያጣው። አንተ ፖሊሶች እያሳደዱት ነው። እናቱን ከመቅበሩ በፊት እዛው ቀብር ስፍራ ውስጥ ነው የሚገሉት፣ እርግጠኛ ነኝ። አሁን ሁሉም ነገር ተቀይሯል። ሌሎች የማታውቋቸው በጣም ብዙ ችግሮች አሉ። ስለዚህ በጠዋት እዚህ ተገኙ እና እናቱን እንዲቀብር አብረን እናግዘዋለን። እሺ? እኛ ምን ልናደርግ ነው? ፖሊሶቹ ልናስቆም ነው? አይ እንደዛ አይደለም። የምላችሁን ታደርጋላችሁ። የቸኮሌት የእንጆሪና የቫኒላ አይስክሪሞች ናቸው። አሁኑኑ መብላት ጀምሮ፣ አለበለዚያ ቶሎ ነው የሚቀልጥባቸው። ነይ እስቲ ቁጭ በይ። እኔ በብስኩት እንዲሆንልኝ ፈልጌ ነበር፣ ግን ይሁን፣ ምንም ችግር የለው። እቴ ነይ ቁጭ በይ። እንዴ አንቺ ማለት እኮ የኔ እንጆሪ ነሽ። የእኔ ጀግና በጣም ተለውጠሃል። ይልዲዝ አንቺም ነይ አብረን እንብላ። ነይ የመጣውኝ ነው። እኔ ነኝ ወንድሜ። ና ግባ ፋዝ። በእውነት በጣም ነው ያዘንኩት። ለእኔም እናቴ ነበረች። ጥሩ እኔት ያቺ ሴት ማነች? የልጁ የእንጀራ እህት ነች። አላወቅሻትም? ታዲያ ለምንድን ነው ልጁ የገዛ እናቱ ቀብር ላይ ሳይገኝ ቀረው? አቶ ኤቭረን፣ አዲስ ዜና አለ እንዴ? አይ አለቃ፣ ጓደኞቻችን መንገዱ ላይ ናቸው። የእነሱ መኪና እንዳዩት ያሳውቁናል። ጥሩ። ኤቭረን፣ አሁን አንተ ከፈቀድክ ታላቅ ወንድሜ እናቱን መቅበር ይችላል። ይሄ ከእኔ ጋር ምን ያገናኘዋል? ፖሊስ ነኝ እንዴ? እኔ ምን አገባኝ? እናቱንማ መቅበር ይችላል። ኦመር! እንዴ ይህን ሰውዬ ደግሞ እንዴት ነው የምታውቀው? አብረን እንኳ ስንጫወታለን። በነገራችን ላይ ጎበዝ ተጫዋች ነው። እንዴት ነህ ከሌቤክ? ደህና ነኝ። አንተስ እንዴት ነህ? አመሰግናለሁ። የቀብር ጸሎታችን አንተ ልታደርስልን ትችላለህ? ስለ ማን ነው የምታወራው? ማን ነበረች? ሚፋሬ ኬንቴ። እኔ የቀብር ጸሎት አላደርግም። እና ለማን ነው አንተ የምትጸልየው? ለቧንቧ ሰራተኛችን ኔስሚ። እየቀለድክ መሆን አለበት። እውነት ነው እንዲህ የምታወራው? ግን አንተ የት ነው የምታውቀው? ገና መጀመሪያ እዚህ ስንመጣ እኮ ነበር ያወቅሁት። ባኞ ቤታችን ተበላሽቶ ነበር ምናምን አላልኩ? አስታወስክ? አዎ አስታወስኩ። እንደውም ሰውየው ብስክሌት ይዞ ነበር የሚመጣው። ውይ በጣም ጥሩ ሰው ነበር፣ አምላክ ነፍሱን ይማር። እሺ ታዲያ ቆይ ግን አንተስ ብትሆን ለምን ቀብሩ ላይ አትገኝም? አንተም ብትሆን ስትል? ያው የሆኑ ችግሮች አሉ። ብቻ ያለው ነገር በጠቅላላ በኋላ በዝርዝር እነግርሃለሁ። ስማ፣ በሞተ ሰው ቀልድ የለም፣ አምላክ ይቀጣሃል። ውይ አረ አልቀለድኩም። የእኛ እኮ የእውነትም ችግር ስለሆነ ነው።
የቦራ መኪና ወደዚህ እየመጣ ነው አለቃ። ለፖሊሶቹም ልክ እንደዚህ ብለ ነገራቸው። እሺ። መርማሪ ፖሊስ ቦራ እየመጣ ነው። ነው አለቃ መምጣት ስላልቻለ ነው። ሰላምታው ልኮልሃል። ፈጣሪ ከፈቀደ እንገናኛለን ብሏል። ፈጣሪ ከፈቀደ በጣም ነው የማዝ ነው። የሐዘን ምግቡን ያዘጋጃለሁ። አመሰግናለሁ ጓዴ። እንሂድ። ነፍስ ይማር ብያለሁ። አመሰግናለሁ። ይህን ሁለት ዓመቼ ማረሰው።